ከባለፈው የቀጠለ ትምህርት ይዤ መጥቻለሁ እንቀጥላለን ማለት ነው በቴንሶች ላይ በፕሬዘንት ቴንስ ላይ የነበረ ትምህርት ነው ዛሬ ደግሞ ፕሬዘንት ፐርፌክት እና ፕሬዘንት ፐርፌክት ፕሮግሬሲቭ የሚለውን እናያለን ማለት ነው ለዚህ ቻናል አዲስ ሆናችሁ ይሄንን ቪዲዮ ዛሬ የምታዩ ሰብስክራይብ አድርጉ ተወዱታላችሁ መማር የምትፈልጉ ከሆነ ማለት ሰብስክራይብ አድርጉ ምትወዱት ሲሆን ደግሞ ላይክ አድርጉ ሼር አድርጉ ለሰዎች እና ደግሞ ደውሏን እንኳን ያቺኛዋን ከጎን ያለችዋን ቪዲዮ ኖቲፊኬሽን ይደርሳችሁ እንቀጥል ትምህርታችን Okay, present tense ሁለቱን አይተናል ሶስተኛውና አራተኛው ምንድነው present perfect እና present perfect progressive ወይ ደግሞ present perfect continuous ይባላል Okay, present perfect ምንድነው የሆነ ነገር የሆነ ሐላፊ ጊዜ ላይ ጀምሯል የሆነ ቦታ ጀምሯል የሆነ ጊዜ ጀምሯል የሆነ ነገር እኔን በአማርኛ ስሞክር ማለት ነው ለመግለጽ ከዛ በኋላ በባለፈው ምንድነው በሐላፊ ጊዜ ጀምሮ still እስካሁን ድረስ የቀጠለ ነገር ወይም ደግሞ ከሆነ ጊዜ ጀምሮ ተጀምሮ ያ ነገር ከሆነ ጊዜ ጀምሮ ተጀምሮ እስካሁን ቀጥሎ ከሆነ ጊዜ ከሆነ ደቂቃዎች በፊት ወይ ከሆነ ሰዓታት በፊት አልቋል ያለቀ ነገር completed action ያለቀ action ነው ግን በጣም በቅርብ ጊዜ ያለቀ ነው like ለምሳሌ ከአንድ ሰዓት በፊት ሊሆን ይችላል ከ3 ሰዓት በፊት ሊሆን ይችላል ከ10 ደቂቃ በፊት ሊሆን ይችላል ወይም ደግሞ ስቲልም አሁን በፕሬዘንት ጊዜ እስካሁንም በቃ ያለ ሊያልቅ አሁን ያለ ነገር ነው ሁለቱንም የሚይዝ ነው ገብቷችኋል አባባሌ በምሳሌ ሲሆን በደንብ ላስረዳችሁ ይገባችኋል በምሳሌ ሲሆን ይገባችኋል በደንብ ላስረዳችሁ ኦኬ ይሄ ፎርሙላው ምንድነው present perfect እንዴት ነው የሚገነባው subject ከዛ have ወይ ደግሞ has ኦኬ ይገባል እንደ ሰብጀክቱ አይነት ማለት ነው ከዛ ደግሞ verb የቨርቡ past participle ባለፈው ትንሽ ተናግሬያለሁ ሸረፍ አድርጌ ማለት ነው የቨርቡ ቨርባል የቨርቡ past participle እሺ ይሄም እንዴት ነው ችግር የለውም በምሳሌ ስለማስረዳችሁ ይገባችኋል እሺ have you lived here all your life have you lived here all your life እሺ አያችሁ ሰብጀክቱ ምንድነው you አንዳንዴ ቀያየራል ጥያቄ ስለሆነ ማለት ነው ለዛ ነው የቀየርኩት እዚህ ጋር ይሄ ጥያቄ ነው ጥያቄ ሲሆን ሰብጀክቱ ሁለተኛ ላይ ይገባል verbu መጀመሪያ ላይ ይገባል ወይ ደግሞ has እና have መጀመሪያ ይገባል ማለት ነው እሱ ችግር የለውም እንደ ሴንቴንሱ ግንባታ ይለያያል have you lived here all your life አያችሁ have ወይ ደግሞ have you እንደ ሰብጀክቱ you ከዛ live ነው አይደለ verbu የlive past participle ምንድነው live lived lived ነው አይደለ live lived lived ነው አይደለ ስለዚህ lived ይሆናል የpast participle ማለት lived okay have you lived here all your life ሁሉም ህይወትህ እንዳለ ማለት ጊዜህ እንዳለ ምንድነው የሚባለው all your life ህይወትህ እንዳለ እዚህ ነው የኖርከው ጥሩ አማርኛ አልተናገርኩም ይቅርታ እዚህ ነው የኖርከው እንዳለ ላይፍን ማለት ነው ህይወትን እዚህ ነው የኖርከው ማለት ነው like ለምሳሌ ያ ሰው በልጅ ሆኖ መጥቷል የሆነ ሀገር ማለት ነው ለምሳሌ የሆነ ሀገር ጀርመን ሀገር ወይ wherever ልጅ ሆኖ መጥቷል ከዛ በኋላ ከብዙ አመታት በኋላ እዛው ነው ያለው ያ ሰው ስለዚህ ያንን ሰው ስንጠይቀው እዚህ ነው እንደ ህይወትን በጠቅላላ የኖርከው አያችሁ የሆነ ጊዜ የሆነ ቦታ ጀምሯል ያልኳችሁ እሱን ነው መኖር የጀመረበት አመት አለ ያ ሰው ያ ልጅ ከዛ በኋላ ከብዙ አመት በኋላ ነው የምንጠይቀው ስቲልም ግን እዛ ነው ያለው ያ ሰው ገብቷችኋል ለዛ ነው ይሄ completed action started in the past and continued in the moment አንዳንዴ completed action የሚለው ላያልቅም ይችላል ሁሌ ያለቀ action ብቻ ላይሆን ይችላል እንዳልኳችሁ ከ10 ደቂቃ በፊት ያለቀ actionም ሊሆን ይችላል ወይም ደግሞ ስቲልም እየቀጠለ ያለ ነገር ለዛ ነው እኮ present የሚባለው by the way present የሚባልበት ምክንያት ስቲልም እየቀጠለ ያለ ሊሆን ይችላል ገብቷችኋል ለምሳሌ 15 አመት ያ ሰው ኖረ እዚህ ግን አሁንም እዚህ ነው እየኖረ ያለው ማለት ያለበት ሀገር ማለት ነው እየኖረ ነው ያለው ስለዚህ እናንተ እዛው ሀገር ሆናችሁ ሲኖርበት ሀገር ሆናችሁ ስትጠይቁት have you lived here all your life እዚህ ነው እንዴ እንዳለ ባለፈው በጠቅላላ ህይወትን የኖርከው ብላችሁ ጠይቁታላችሁ ስለዚህ ከ15 አመት በፊት መጣ ስቲልም እዛ ነው አያችሁ አሁን ገባችኋል እንዴት present perfect tense እንደሚገነባ ኦኬ ሌላ ምሳሌ I have already ironed the shirts እሺ አይረን ማለት መተኮስ ማለት ነው
የአይረን የቨርቡ ፓስት ፓርቲሲፕል አይረንድ ነው አይደለ ፓስት ፓርቲሲፕሉ አይረንድ ነው ኃላፊ ጊዜው ማለት ነው the shirts ያው እንትኖቹን ምንድነው ሸርት ከነቴራ ወይም ደግሞ ሸሚዝ እሺ I have already ironed the shirts አያችሁ የሆነ ከ20 ደቂቃ በፊት ጀመርኩኝ መተኮስ ከዛ አለቀ አሁን ደግሞ ኮምፕሊት ሪአክሽን ነው አለቀ ግን ከ20 ደቂቃ በፊት ጀምሬ ነው ስለዚህ ለሰው ስናገር ኖ በቃ ተኩሻለሁ እንዳለ ሸሚዞቹ እንዳለ ተኩሻለሁ ወይ ደግሞ ከነቴራዎቹ እንዳለ ተኩሻለሁ ብዬ እናገራለሁ አያችሁ አሁን ያለቀ ነገር ነው ለዛ ነው ፓስት አይደለም ፓስት ቴንስ አይደለም ፕሬዘንት ፐርፌክት የሆነበት ምክንያት በአሁን አካባቢ ስላለቀ ነው ማለት ነው ገብታችኋል አሁን ኦሬዲ ከተወሰነ ደቂቃ በፊት ስለዚህ I have already ironed the shirts already በቃ ጨርሻለሁ ነው ምንለው I ironed the shirts ሊሆን ይችላል ተኩሻለሁ ምናምን ኦኬ ትክክለኛውን እንግሊዝኛ እንናገር ማለት ፓስት ማድረግ እንችላለን ግን ትክክለኛውን እንግሊዝኛ እንናገር ካለን በቅርብ ጊዜ የጨረስነው ነገር ከሆነ ለምሳሌ ከ3 አመት በፊት ተኩሰን ቢሆን ተኩስንትን አስመሰልኩታል መተኮስ ከ3 አመት በፊት ሲሆን ሽጉጥ ወይ ሌላ ይመስላል ግን ልብስ ለምሳሌ የዛን ጊዜ እኮ ነው ነበርኩኝ ሸሚዙን የተኮስኩት ለማለት ከ3 አመት በፊት የሆነ ነገር ከሆነ የዛን ጊዜ እኮ ነው ነበርኩኝ የተኮስኩት ሸሚዙን ስንል I have already ironed the shirts አንልም የዛን ጊዜ present perfect አንጠቀምም የዛን ጊዜ past simple past ነው የምንጠቀመው የፓስት ቴንስ simple past የሚባላል simple past እንጠቀማለን ከ3 አመት በፊት ለሆነ ነገር I ironed ብለን ነው የምንጠቀመው I ironed the shirts by the time ወይ ደግሞ የዛን ጊዜ አያችሁ ልዩነት ገባችሁ ኦኬ ሶስተኛ ምሳሌ my mother has just gone to bed ይኸውላችሁ subject my mother እዚህ ጋር subject I እዚህኛው ምሳሌ have ወይ ደግሞ has እንዳልኳችሁ already verb past participle ironed እሺ my mother she የሚለውን ይተካል አይደል has እንወስዳለን በዚህ ሰዓት ምክንያቱም she he እና it hasን ስለሚወስድ my mother has just gone to bed አያችሁ just gone to bed ማለት የሆነ ነገር ስትናገሩ it's just የሆነ ነገር ስትናገሩ አሁን ለምሳሌ እናቴ አሁን ሄደችው ወደ መኝታ ልተኛ just አንድ ደቂቃ በፊት ሊሆን ይችላል ስለዚህ እህቴ ስትጠይቀኝ mother የት ነች ስትለኝ ነው my mother ወይ ደግሞ ሌላ ሰው ስትጠይቀኝ my mother is just gone to bed እላለሁ እናቴ አሁን ወደ መኝታዋ ሄደች መቼ ነው የተደረገው አሁን ነገርየው የተጀመረውስ ምናልባት ከ5 ደቂቃ በፊት ተዘጋጅታ ምን ብላ ጥርሷን ታጥባ ምን ብላ ወደ መኝታ ሄደች የጀመረችው ከ5 ደቂቃ በፊት ይሆናል ወደ መኝታ መሄድ ፕሮሰስ ከዛ በኋላ ሄደች already has just gone አሁን ያ ገባችሁ I hope በደንብ ነው ገባችሁ okay great የመጨረሻውና አራተኛው የፕሬዘንት ቴንስ ክፍል እየጨረስን ነው ያ present perfect progressive ይባላል ከpresent perfect ጋር የሚለየው ምንድነው progressive የሚል ገብቶበታል progressive የሚለው ደግሞ በሌላ አንዳንድ ጊዜ continuous ብለን እንጠራዋለን present perfect continuous ብለን እንጠራዋለን ማለት ነው ምንድነው የሚያደርገው it emphasizes duration you know ወይ ደግሞ how much time is spent emphasize ማለት ማጉላት ማለት ነው it emphasizes duration ወይ ደግሞ የሚናገረው ነገር ለማለት emphasize የሚናገረው ነገር ስለ duration ነው duration ማለት ቆይታ ማለት ነው የሆነ ነገር የሆነ ቦታ ጀምሯል እስከ ተወሰነ ጊዜ ተደርጓል የተደረገበትን ቆይታ ለመግለጽ ስንፈልግ ነው present perfect progressive የምንጠቀመው በpresent perfect ፋንታ ጥሩ መሰለኛውን የተናገርኩት በpresent perfect ፋንታ present perfect progressive የምንጠቀመው ቆይታውን ለመናገር ስንፈልግ ነው right it emphasizes duration ወይ ደግሞ how much time is spent ምን ያህል ጊዜ how much time is spent ምን ያህል ጊዜ እንደፈጀ ያ ነገር okay እንዴት ነው የሚገነባው subject have ወይ ደግሞ has ከዛኛው የሚለየው ምንድነው been ይገባል እዚህ ላይ been ከዛ ደግሞ verb past participle ሳይሆን ing ነው የሚገባበት ይሄ ነው ፎርሙላው subject have ወይ ደግሞ has ከዛ been ከዛ verb ing ምሳሌ she has been አያችሁ has she he እና it hasን ይወስዳሉ አይደል haveን አይደለም third person singular ላይ ተምረናል she has been swimming
for swimming for 40 minutes. Okay, for 40 minutes. ስትዋኝ የቆየችው ለ40 ደቂቃ ነው። ስትዋኝ ነበር ለ40 ደቂቃ። has ከዛ been አያችሁ እዚህ ጋር እንዳለው እንደ ፎርሙላው verb subject she swim verb ነው ing swimming. She has been swimming for 40 minutes. ብዙ ጊዜ እንደዚህ ነገር ስትጽፉ ራሱ ባለፈው የሆነ ጊዜ ላይ ተናግሬያለሁ መሰለኝ ስትጽፉ እኔ ለማሳጠር ብዬ ነው በቁጥር የጻፍኩት። ብዙ ጊዜ ግን ጽሁፍ ላይ በእንትን መጻፍ አለባችሁ 40 የሚለውን FO። በነገራችን ላይ ጽሁፍ አስተምረን የሚል ተደጋጋሚ ሜሴጅ አይቻለው። እስቲ የሆነ ኢሴ ነገር ወይ ደግሞ የሆነች ነገር ኢሜል ነገር ወይ የሆነ ነገር አዘጋጅቼ እንዴት እንደሚጻፍ አሳያችኋለሁ። ጽሁፍ እሱን አሳያችኋለሁ የሆነ ጊዜ ላይ መቼ እንደማረገው ባላቅም ግን ጽፌ እንዴት እንደሚጻፍ ኮማ የሚባለው ነገር ጥያቄ ምልክት መጀመሪያ ሲጻፍ መጀመሪያ ስቴትመንት ሲጀምር ሁሌ በካፒታል ሌተር ምናምን ከዛ በኋላ እንዴት ነው ቢውልድ እንዴት ነው ስትራክቸሩ እንዴት ነው የሚሆነው ስለ አድቨርብ ስለ አድጀክቲቭ ምናምን ጽሁፍ ላይ እንዴት ነው እነሱ የምናስገባቸው የት ቦታ ነው የምንጠቀማቸው ምናምን የሚለውን ጽፌ አንድ ጊዜ አስተምራችኋለሁ ማለት ነው። anyway እዚህ ጋር እንዳለ ለስጽፉ እንትኑን አትጠቀሙ። ብዙ ጊዜ ተመካሪ አይሆንም። 30 40 ምናምን ያላችሁ አጻፉ ራሱ FO ምናምን ያላችሁ 40 ብላችሁ ጽፉ። እሺ anyway she's been አያችሁ ለ40 ደቂቃ ስትዋኝ ቆየች ማለት ነው። ቆይታውን ነው የሚናገረው ቆየች። ሁለተኛው ምሳሌ we have been exporting fruits since last June። አሁን ለምሳሌ እዚህ ኦገስት ላይ ሊሆን ይችላል የምንናገረው we have been አያችሁ have ከዛ been ከዛ export verb ነው ing exporting fruits since last June ከባለፈው ጁን ጀምሮ ኦገስት ላይ ሊሆን ይችላል ከሁለት ወር በፊት ጁን ነው አይደል ከጁን ጀምሮ ከባለፈው ጁን ጀምሮ ፍራፍሬ ኤክስፖርት ስናረግ ቆይተናል አያችሁ ቆይተናል since last June ቆይታውን ነው ሁለት ወር ሊሆን ይችላል ኦገስት ላይ ካለ ይሄ ነው አያችሁት በቃ ቆይታውን ነው የሚናገረው የሆነ ፕሬዘንት የሆነበት ምክንያት ደግሞ እስካሁን የሚለውንም ሊገልጽ ስለሚችል ነው አሁንስ ድረስ ያለው አሁንም ኤክስፖርት እያደረግን ሊሆን ይችላል ገብቷችኋል ለዛ ነው ከላስት ጁን ጀምሮ እስካሁን ኤክስፖርት እያደረግን ነው ለአራት ወራት ኤክስፖርት እያደረግን ቆይተናል አይ ሆፕ በደንብ ገብቷችኋል ተስፋም ማድረጋለሁ እንደገባችሁ ማለት ነው እነኛ አይነት እንትኖችን ትምርቶችን እስቲ ሼር ምናምን በማድረግ በሚዲያዎቹ እንትን በሉን ተባበሩን ማለት ነው ለተለያዩ ልጆች እንዲደርስ ማለት ቀደም ለመናገር ሞክሬያለሁ መልካም ጊዜ ይሁንላችሁ መልካም የጥናት ጊዜ ይሁንላችሁ ፕሊስ ምናጠናውን እዚህ ጋር በደንብ ማለት ጨረስን በነገራችን ላይ ስለ ፕሬዘንት ቴንስ አሁን ጨረስን በቃ አሁን በሚቀጥለው ፓስት ቴንስ እናያለን ማለት ነው ምንማራቸውን ነገሮች አጥኗቸው መልካም ጊዜ መልካም ቆይታ ቻው